سلام سلام تنستلن يتودداتشو يشجر تامس بيت سبوچ اندمنالاتشو يلتو يمرجات انقراچن انهو ساعتن طبقو متوال بألت قدامي يكاتيت 11 ቀን 2015 يمرجات انقراچن يمناسدمطاتشو بيت ጉዳዮች ተከታዮቹ ናቸው ይን አባሳዊሮስ ቡድን በድጋሚ አፈንግጠው ከቤተ ክርስቲያኗ እውቅና ወጭ መጣቱ ተሰምቷል አቡነ አብርሃምና አቡነ ጴጥሮስ የሰጡት መግለጫ ያፈነገጠውን ቡድን ወደ ሲኖዶስ ለመመለስ ከፍተኛ የሽምግልና ሲሰራ የነበረውን የጠቅላይ ሚኒስትር አብይን መንግስት ጆሮ ጭው ያደረገ አጋጣሚ ሆነዋል የኢትዮጵያ መንግስትና የና አባሳዊሮስ ቀጠር ምጃ ምን ሊሆን ይችላል ጥንቅራችን ይመለከተዋል እንደተለመደው ይሰማችሁን አብራችሁን ቆዩ የሸገር ታምስን ዜናዎች ትንታኔዎች እንደዚሁም የመረጃ ጥንቅሮች ላይክ ሼር አድርጉ ወዳጅነታችሁን አጠናክሩ ይዘውተር አክብሮት ያግብዣችን ነው ወደ ጉዳችን አመራን የነ አባሳዊሮስ ቡድን በኢትዮጵያ መንግስት ጣልቃ ገብነት ሽምግልና ተደርጎ እርቅ ከተፈጸመ በኋላ በድጋሚ ፍንግጦ መውጣቱ ተሰምቷል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከቅናት ንግግር በኋላ ፍንግጠው የራሳቸውን ሲኖዶስ አቋቁመናል ካሉት የቀድሞ አባቶች ጋራ የካቲት 8 የደረሰችው ስምምነት በይፋ ተጥሷል ስትል ትላንት በሁለት አባቶች በኩል ያወጣችው መግለጫ ያሳያል ቤተክርስቲያኒቷ በሰጠችው መግለጫ ቀኖናዊ ዳግም ተጥሷል ባይነች ነገር ግን ቤተክርስቲያን ትላንት የቆመችበት ቦታ ላይ ቆማለች ባናቸው መግለጫውን የሰጡት የቅዱስ ሲኖዶስ አባል የሆኑት ብፁዕ አቡነ አብርሃምና ብፁዕ አቡነ ጴጥሮስ ናቸው ቤተክርስቲያኗ ይህን ያለችው ተወግዘው የነበሩት ሶስት አባቶች ማለትም አባሳዊሮስ አባ ኤዎስጣቴዎስና አባ ዜና ማርቆስ በተደረሰው ስምምነት መሰረት ቤተክህነት ገብተው በሰጡት መግለጫ ቀኖና አልጣስንም ማለታቸውን ተከትሎ ነው ችግሩን በቀኖናው መሰረት መፍታቷንና ህገወጥ የተባረውን ሲመት የሰጡና የተቀበሉት አባቶች ወደ ቀድሞ ያገልግሎት ቦታቸው እንዲመለሱ እንደሚደረግ ቤተክርስቲያኗ ግልጻ ነበር ነገር ግን ስምምነት ፈጽመው የነበሩት አባቶች ቀኖና አልጣስንም የሚል መግለጫ መስጠታቸው ድጋሚ ችግር መቀስቀሱ ነው የባህር ዳርና አካባቢው ሀገረ ስብከት ሊቀ ጳጳስ እንደዚሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገረ ስብከት ጠቅላይ ሥራ አስኪያጅ ብፁዕ አቡነ አብርሃም በመግለጫቸው ተጠቀሱት ጥር 14 ቀን 2015 ዓ.ም 3 ጳጳሳት በደቡብ ምዕራብ ሸዋ ሀገረ ስብከት 25 ኤጲስቆጶሳት ሾመናል ማለታቸውን ተከትሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሥርዓቷ እንደዚሁም ህጓ መጣሷን አስተዋውቃለች ቤተክርስቲያኗ አስቸኳይ የቅዱስ ሲኖዶስ ምልዓተ ጉባኤ አድርጋም ሲመት የሰጡትንና የተቀበሉትን በሙሉ ከቤተክርስቲያን እንዲለዩና እንዲወገዙ ውሳኔ ማሳለፏ አይዘነጋም በካቲት 8 ስምምነት የቀድሞ አባቶች ይቅርታ ጠይቀው 10 ነጥብ መፍትሄዎች ላይ ተስማምተናል ሲሉ ገልጸው ነበር የጠቅላይ ገባው ለምባናቸው ሲመተ ጵጵስና ደረግን ያሉ የቀድሞ የቤተክርስቲያን አባቶች ጥያቄ ከሃይማኖታዊነቱ ይልቅ ፖለቲካዊ ይዘቱ የላቀ ነው ሲሉም የጠቅላይ ቤተክህነቱ ሥራ አስኪያጅ ብፁዕ አቡነ አብርሃም ተናግረዋል ሃይማኖትን ለመበረዝ ታጥቀው መነሳታቸውን አስተዋውቀዋል አቋማቸውን እስካላስተካከሉ ድረስ ከቤተክህነት ይውጡልን ሲሉም ነው የገለጹት የቅዱስ ሲኖዶስ ዋና ጻፊ ብፁዕ አቡነ ጴጥሮስ በበኩላቸው ስጋይ ጥያቄ የተንጸባረቀበት አቋም ከመንፈሳዊና ከቤተክርስቲያን ቀኖናዊ እሳብ ያፈነገጠ መግለጫ ሰጥቷል ሲሉ ነው የሞገቱት ጥያቄያቸው ቤተክርስቲያንን የሚመለከት ሳይሆን ሙልጭ ያለ ፖለቲካ ነው ሃይማኖት ቀኖና ዶግማና መንፈሳዊ እሳቤ የለውም ብለውታል ጉዳዩ በተለይም ሶስቱ አባቶች ከተስማሙ በኋላ ይዘውት የወጡት መግለጫ ስጋ ያሳሰብን ሲሉ ገልጸውታል ለቀድሞ አባቶች ወግዘቱ እንዲነሳና ወደ አገልግሎት እንድትመለሱ ስምምነቱን እንዲያከብሩም መልእክት አስተላልፈዋል የቤተክርስቲያኒቱ ምዕመናንና ደጋፊዎች ከመደነጋገር ይልቅ በትዕግስት እንዲጠብቁም ጥሪ ቀርቧል ከዚህ ውጪ ራሱን የኦሮሚያና በርቤረሰቦች ቅዱስ ሲኖዶስ ብሎ የሰየመው አካል ትላንት በሰጠው መግለጫ ስምምነቱን የጣሳ ካሄድ መከተሉን ሁለቱ አባቶች ይፋ አድርገዋል ከዚህ ቀደም የኦሮሚያና በርቤረሰቦች የሚል ሲኖዶስ አቋቁመናል ሲሉ ሲገልጹ የነበሩት አባቶች አሁን ደግሞ ራሳቸውን አዲስ ሲኖዶስ በማለት በሰየሙት አካላት ሳቢያ ከሁለት ቀን በፊት የተደረሰው ስምምነት ተጥሷል ሲሉ ነው ያስታወቁት ዋናኛ ምክንያቱ ደግሞ ከስምምነቱ ባፈነገጠ መልኩ ራሳቸው አዲስ ሲኖዶስ በማለት የሰየሙት አካላት በግላቸው የሰጡት መግለጫ ይዘት ከቤተክርስቲያኒቱ ቀኖና እንደዚሁም ከተፈጸመው የሽምግልና ስምምነት ያፈነገጠ ሆኖ መገኘቱ ነው ቤተክርስቲያን በስምምነቱ መሰረት ሶስቱን ሊቃነ ጳጳሳት ተቀበላለ ማለቷ ውግዘቱን አንስታለች ማለት አይደለም ያሉት ብፁዕ አቡነ አብርሃም ውግዘቱ የሚነሳላቸው ወደ ቤተክህነቱ ተመልሰው በቀኖና ቤተክርስቲያን መሰረት እንደቀደመው ሁሉ አገልግሎታቸውን ሲፈጽሙ ከተመለከተን በኋላ ነው ሲሉ ነው ይፋ ያደረጉት ከዚህ ውጪ የቅዱስ ሲኖዶስ ምልዓተ ጉባኤ ተሰብስበው ያፈነገጡት አባቶች ወደ ቅዱስ ሲኖዶስ አባልነት የሚመለሱበት መንገድ ቀኖናና ሕገ ቤተክርስቲያንን አክብረው መንቀሳቀሳቸው ሲረጋገጥ ነው ሲሉ ይፋ አድርገዋል ብፁዕ አቡነ አብርሃም አክለው ስምምነት ተፈጸመ በሚል ደስታችንን ማብሰራችንና ቤተክርስቲያን ባንድ ሲኖዶስ መመራቷን መቀጠሏን በንግልጽም በትላንትናው ዕለት የወሊሶን ሹመት የሚመሩ አካላት ከስምምነት ባፈነገጠ መልኩ የሰጡት ሐሳብ ቅዱስ ሲኖዶስን ያሳዘነ የቤተክርስቲያኒቷን ቀኑናና ህግ የጣሰነው ሲሉ ይፋ አድርገዋል። ይህ ጉዳይ ከተሰማ በኋላ በሽምግልና ስነ ስርዓቱ ላይ የተሳተፉትና የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ባስተላለፉት መልእክት የሰው ልጅ ፍላጎት ገደብ የለውም ፍላጎትና ጥቅም ወደ ግጭት እንዳያመሩ መፍትሄው እነዚህን ጉዳዮች እንዲጣጣሙ ማድረግ የመስጠትና የመቀበል መርህን ባግባቡ መተግበር ነው ብለዋል። ከዚያ ለፍ ብሎ በግራም ሆነ በቀኝ ግትር ሆነው የቆሙትን ወደ መሃል እንዲመጡ ማድረግ ነው። ይህ እውን እንዲሆን የሰከነ ዜጎች ፖለቲከኞች አባቶችና የሀገር ሽማግሌዎች የጀመሩትን አበርክቶ ማጠናከር ይገባቸዋል ሲሉ ወግቷል። አቶ ለገሰ ቱሉ እንደ ብፁዕ አቡነ አብርሃም ገለጻ ከሆነ ከትላንት 10 ሰዓት በኋላ የተሰጠው ያፈነገጡት አባቶች መግለጫ በመገናኛ ብዙሃን ከተላለፈ በኋላ ቤተክርስቲያን እስቲ ሁሉንም በትግስት እንየው በማለት ዝም ብለን እየተመለከተን ነው። እነሱ ግን ከመግለጫው በኋላ ቀኑን ሙሉ አንመጣም ሲሉ ውለው ለማንም መምጣታቸውን ሳይናገሩ ቤተክነቱ ውስጥ ገብተው ተቀምጧል ሲሉ ነው ይፋ ያደረጉት። የተወደዳችሁ የሸገር ታይምስ ቤተሰቦች የለቱ የመረጃ ጥንቅራችን ያደመጣችሁን ይመስላል። በያላችሁበት ሰና ጊዜ ቀሪ የሸገር ታይምስ ዜናዎች ትንታኔዎች ሰዓታቸውን ጠብቀው ይቀጥላሉ። አብሮነታችሁ አይለኝ ብለናል። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን